ተመልከቱትም ወቀሱ ለመላኩ በራሱ ዘውር ደፍቶ በሰገባው ሰይፉ ለቁመቱ ምስጋና ይገባል። መላኩ ስብራን ነው ጨለማ ይሰለጥንበት እሱ አለው። ተመልከቱ ተመልከቱም ወቀሱን ለመላኩ ሰይፍና ጦሩ መስቀሉ በክንፉ ላይ ተጽፏል የአምላክ ስሙ። ያወጣል ነፍሳትን ከሲኦል ጎትቶ መላኩ። እንዴት ያለ ነው የሰው ወዳጅ! ተለማኝ እረኛ ይራዳል ሲጠሩት፣ ለስም አጠራሩ ምስጋና ይገባል። ፈታይ ማይጸን የምታረጋጋ ወላድ ምጧን ታቀላለ ስትለምንህ። ቶት መል ተገለጠ ለጦቢት መርቶ አደረሰ ጦያን ከሰው አገር። ደግ ጓደኛ ነ ወዳጅ ለብቸኛ ተለማኝ ነህ አንተ ለ ሐዋርያ አይቶህ ሰገደን ጌታ መላክ። ምስጋና ይገባል ለቁመትህ ሞገስ የራማው ርግብ ደረኛ የደጉ መላክ መርጬ ብሄድ ባጢአት
ተመልከተኝ እኔን ትዕቢተኛውን እስከ ወዲያኛው እንድጠፋ አትፍቀድብኝ፣ እስከ ወዲያኛው እንድጠፋ አትፍቀድብኝ። ና መላኩ ናና ከሚካኤል ከገብርኤል ጋር ናናና ከፋኑኤል ጋር ና ከዑራኤል ጋር እንኳን ለሰው ትለመናለ ለእንስሳት ሳይቀር መላኩ ለኢየሱስ ንጉሠ የራን የሾመህ አሳርግ ጸሎታችንን ደጉ መላክ ፊቱ ቁመ ተማጸነው ፈጽም ዓመቷን በደጉ በቀናው ምሕረትን ትለማመናለህ ካህኑ ለሥላሴ ሩፋኤል ሩፋኤል ተለማኙ መልአክ ፈጥኖ ደራሹ የሱራፊል የኪሩቤል ወንድም ነህ የጽራሪያም ካህኑ ጦቢት ጦቢያ ተደሰቱ ራጉኤልና ሳራ ተደሰቱ በትሁት አርያ ተገልጠህ ጻድቃንን ምትጎበኝ ይገርመኛል ይደንቀኛል ይገርመኛል ይደንቀኛል ሰው ሆኖ የተገለጠ መልአክ ሩፋኤል ሳስብ እንደ ትሁት እረኛ እንደ ትሁት ሎሌ ሲታዘዘውን እንዴት ያለ ሩሩ መልካም ደግ መልአክ ነው እንዴት ያለ ሩሩ መልአክ ነው ይደንቀኛል ይገርመኛል ይደንቀኛል ይገርመኛል እንደው ሳ ስመው ግርማ ሞገሱ ድርሳንና ታምሩን ሳውሳሳው እዛች ሀገር ያረገው ጳጳሱ ዘእስክንድርያ ባርኮ ቢገባ ከመቅደሱ ሕዝቡ ሁሉ ሳሉ በስብሐት በውዳሴ በአንድነት ሆነው በመላኩ ፊት ሲማለሉ ሲለማመኑ ሲያቀርቡ ምስጋና እንዲሆን ያልታሰበ ነገር እዚያች አገር ያልተሰማ አላ ዛች ደሴትን ነገር ቤተስኪያኑ መሰረት ድንቅ አሰራሩ እግዚአብሔር አንበሪ ጀርባ መሰራቷ ታዲያ እኮ ጠላት ከይሲ የጽርቁሉ ጠላት አስቦ ለማስተጓጎል ለማጥፋት
በቅናት ተነሳ ምዕመናኑ ላይ ሊያረግ ያንበሪራት ጸንታ ለነበረችው ቤት ቀሰቀሰ ጠላት አወጀ ጥፋት ተነዋወጠ ቤተስኪያኑ ፈሩ ምዕመናን በመጨነቅ በመጠበብ እምነታቸውን አጥብቀው ጠሩህ መልአኩ ድረስ ብለው የጌታ መልአክ የሁሉ ባለሟል የሰውን ልመና ሰምተ ቸል አትለው ደጉ መልአክ የራማው ርግብ የስላሴ ካህን ፈጥነ ወረክ ልትታደጋቸው ጠርቀህ አንበሪውን በመስቀልህ ገሰጽከው አሳሰብክ ጠላትን እንደማትራራለት በወዳጆቹ ከመጣ ደስ አላቸው እጅጉን አድህናቸዋልና መቼ አፈሩ መቼ ከቶ አፈሩ ሩፋኤል ስምን ተለማው ነው መቼ አፈሩ ስምን ለማም ነው መቼ አፈሩ መላኩ ለጌታዬ ተለመነኝ እንዳትተወኝ ተለመነኝ እንዳትተወኝ ረዳትም ጠባቂም ያለ አንተ የለኝ ረዳትም ጠባቂም ያለ አንተ የለኝ ያለ አንተ የለኝ